በአሜሪካ የግማሽ ዘመን የምርጫ ሂደት ጣልቃ መግባታቸው ወደፊትም በዚሁ ግብራቸው እንደሚቀጥሉ ሩሲያዊው ቱጃር የፍገኒ ፕሪጎዚን አስታውቀዋል። የአሜሪካ መንግስት በትናንትናው መግለጫው በምርጫ ጉዳይ ጣልቃ እንዳትገቡ ሲል ለሩሲያና ለቻይና መንግስታት ጽኑ ማስጠንቀቂያ መስጠቱ ይታወቃል። አሜሪካ ከሩሲያና ከቻይና ጋር በከፋ ጠላትነት ተፈራርጃ ሶስቱም መንግስታት በየፊናቸው ለለየለት ጦርነት እየተሰናዱ መሆኑ ይነገራል። ይህንን ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠና ሰናድተናል። ከትንታኔ ዘገባው ጋር ትግስቱ በቀለ ነኝ። የአሜሪካው ፕሬዚደንት ጆ ባይደን አንድም ቀጣይ የስልጣን ተስፋቸውን የሚያለመልሙበትን ሁለትም በስላሽ ተዘርጥጠው የሚወድቁበትን ምርጫ ገና ከዋዜማዎቹ ሳምንታትና ቀናት አንስቶ ሩሲያና ቻይና በዚህ ምርጫ ጣልቃ ይገባሉ በሚል ማስጠንቀቂያ መስጠታቸው አይዘነጋም። ትናንት ታዲያ ከወደ ሩሲያ በተሰማ ሰበር መረጃ ሩሲያዊው ቱጃር የፍገኒ ፕሪጎዚን በሰጡት ማብራሪያ ይሄ አሜሪካን ምን አስደነቃት ምን ሳሰጋት ከዚያም በፊት ባካሄደችው የምርጫ ሂደትም መሰስ ብለን አይናቸው እያየ ጆሯቸው እየሰማ ገብተንባቸዋል። አሁንም ይሆን ወደፊት አሜሪካኑ በሚያደርጉት ምርጫ ሁሉ ጣልቃን ገባለን ጥበባለን እናውቃለን ካሉ ደግሞ በጥበባቸው የኛን ጣልቃ ገብ እጅ በማስረጃ መያዝ ነው ሲሉ ተሳልቀውባቸዋል። አሜሪካ የግማሽ ዘመን እነርሱ ሚድተርም ይሉትን ምርጫዋን ስታደርግ ከማህፀኗ ወይም ከራሷ ሳይቀር እመራታለህ የምትላት ዓለም የእሳትና የደም ጽንስ እንዳረገዘች መሆኑ ይህንን የግማሽ ዘመን ምርጫዋን በጣም የተለየ አድርጎታል ነው የሚባለው። ሚን ትናንት ረፋድ ላይ ባሰራጨው ዘገባው በዓለም ታሪክ ይላል በዓለም ታሪክ ሆኖ ቀርቶ ታልሞ የማያውቅ የዓለም የምጣኔ ሀብት እንዳንሰራራ ሆኖ በላሸቀበት የሩሲያና ዩክሬን ጦርነት የእሳት ጎርፍ ድፍን ዓለምን እያጥለቀለቀ ባለበት ወቅት በኢራን ያለው ህዝባዊ የተቃውሞ ማዕበል የሰሜን ኮሪያ ተደጋጋሚ ከሚሳይል ሙከራ ያለፈ የጦርነት መሰናዶ ለዚያውም ራሷን አሜሪካን ለማጥፋት የቻይናና የታይዋን የአይጥና ድመት አይነት ፍጥጫና ጭውውት ህልቆ መሳፍርት ከሌለው ውል አልባ ቋጠሮ ጋር በተቆላለፈበት በዚህ ወቅት ወዲህ ደግሞ ያቺ ሀገር የዓለም መሪዋ እኔ ነኝ ባይዋ አሜሪካ በገዛ ማጀቷም ቢሆን የተጋረጠባት መሰናክል ያወቀን ጨነቀውን በሆነበት በዚህ ወቅት የምታደርገው ምርጫ ከሁለት ፓርቲዎች የምርጫ አማራጭ ከዝግጅትም ሳይሆን እንደ ትራምፕን የመሳሰሉ ያሻቸውን አድራጊና ፈጣሪዎቹ ዳግም ስልጣኑን ለመያዝ የሚቋምጡበትና በአንድ እግር ጣታቸው የቆሙበት ሂደት ነው። ወዲያ ደግሞ አሜሪካ የጦር መሳሪያን እንደ ቸኮሌት በየመደብሩ የሚቸበቸብባት ከመሆኗ ጋር በተያያዘ ከተራው ዜጋ እስከ ባለስልጣናቶቿ ስጋት የጋረጡ አልሞ ተኳሾች በደረታቸው የሚያመልጉባት ሀገር ሆናለች። ወዲህ ዞር ብለው ሲያዋት አሜሪካ የዘረኛነት ቁስሏ የከፋና የከረፋ ሆኖ ትገኛለች። የአሜሪካው ፕሬዚደንት ጆ ባይደን ከዋሽንግተን ወጣ ብለው በሚገኘውና በታሪክም የጥቁሮች ኮሌጅ በሚባለው የቦው ዩኒቨርሲቲ ተሰባስበው በፈንጠዚያ ለተቀበላቸው በርካታ ህዝብ እንዲህ ነው ያሉት። ጎበዝ፣ የሀገራችን ዴሞክራሲ በከፍተኛ ደረጃ ወጥመድ ተጋርጦበታል። ይህንን ደግሞ አጥንታችን ድረስ ዘልቆ ያውቀዋል። ይህንን አደጋ የምትቀለብሱትና የምትቀንሱት ጨርሶም የምታስወግዱት እናንተ ናችሁ ሲሉ አደራ ብለዋቸዋል ደጋፊዎቻቸውን። የባይደንን ልብ በፍርሃት እያራደ ይህንን ሁሉ ጭንቀታቸውን ያስገለጣቸው አንገት ለአንገት ተናንቀው ሊያፍኗቸው የሚመስሉት የሪፐብሊካን ፓርቲው ሰው የዶናልድ ትራምፕ መጣሁ መጣሁ ማለት ጉዳይ ነው። በእርግጥም በዚህ ዘመን ከተካሄደው የወዳጅ ሀገር እስራኤል ጠቅላላ ምርጫ ለስድስተኛ ጊዜ በጠቅላይ ሚኒስትርነት አሸንፈው ወደ ስልጣን ከተመለሱት ቤንያሚን ኔታንያሁ በንጽጽር ሲታይ ትራምፕም ዳግም ድል ቀንቷቸው ሊመለሱ አይችሉም ብሎ ለመተንበይ ይከብዳል ይላሉ በርካቶቹ የፖለቲካው ዘርፍ ተንታኞች። ወዲያም ትራምፕ ያኔ በ2016 የአሜሪካ ፕሬዚደንታዊ ምርጫ በተፎካካሪያቸው የዴሞክራት ፓርቲዋ የቀድሞዋ የአሜሪካ የውጭ ጉዳይ ሚኒስትር ሂላሪ ክሊንተን ተሸንፈዋል እየተባለ ሲራገብ የነበረውን ዜና አቧራውን አራግፈው ድል ቀንቷቸው አራት ዓመታትን በነጩ ቤተ መንግስት ቁጭ ብለው ያሻቸውን ሁሉ በሁለት ጣታቸው ፊርማ ያዘዙበትም ያጸደቁበትም ጊዜ ማስታወስ አይሆንም ያሉት ሊሆን እንደሚችል ልዩ ማሳያም ነው። የሪፐብሊካን ፓርቲ አባላትና አካላት በአሜሪካ ላለው የዋጋ ንረትና የኃይል እጥረት እንዲሁም በሀገሪቱ ለተንሰራፋ ወንጀል ዋና ተጠያቂው የባይደን አስተዳደር ነው ሲሉ ያብጠለጥሏቸዋል። በብዙዎች ስጋትና ግምት ሪፐብሊካኖች የህዝብ ተወካዮች ወይም የሴኔቱን መቀመጫ የሚያሸንፉ ከሆነ ገና ከወዲሁ ሁለት ዓመታትን የስልጣን ዘመን እየቀራቸው ጆ ባይደን ፊርማቸውም ይሁን ድምጻቸው እንዳይታይ እንዳይሰማ ተጽዕኖ ይበረታበታል ሲሉ ተቾቹ የተሳለ
ባለመላሳቸውን ዘርግተውባቸዋል። ሪፐብሊካኖች የሚያሸንፉ ከሆነ አሁን የባይደን አስተዳደር እንዳሻው የዛቀለ ዩክሬን ሰዓት ማቀጣጣያ የሚያፈሰው ዶላርና የጦር መሳሪያ ሁሉ በቅጽበት ይቆማል ነው የሚባለው። ይህ ቢሆን ደግሞ በርካቶቹ አሜሪካውያን ይደግፉታልና ሪፐብሊካኖች ዚህን የግማሽ ዘመን የምርጫ ውጤት ይጠብቁታል። በሌላም በኩል ሪፐብሊካኖቹ ለሰሜን አትላንቲክ ጦር ቃል ኪዳን ድርጅት ህልውና ቅንጣትም ደንታ የላቸውም ነው የሚባለው። እናም እንደዚህ ለምስራቅ አውሮፓ ባልካን ቀጠና እሳት ቤንዚን ከሆነው የኔቶ አባልነቷ አሜሪካን ምናልባትም ጨርሶ ሊያስወጧት ይችላሉ የሚል እምነት ይራመዳል። በርካቶቹ አሜሪካውያን ሀገራቸው በመላው የዓለም ክፍል ያሰፈረቻቸውን ወታደሮቿን ቶሎ ታስወጣ ዘንድ ደጋግመው ይወተውታሉ። ይህንን ሁሉ ውስብስብ ቋጠሮ ለመፍታት የሪፐብሊካኑ ማሸነፍ ይፈለጋልና ውጤቱ መቼ ይወጣ ይሆን የሚለው ጉዳይ ከሌላው ጊዜ በተለየ ሁኔታ እንዲጠበቅ አድርጎታል። ዓለም ከዩክሬን የጦርነት ክስተት ያገኘችው ጠብታ ትርፍ የለም። በአንጻሩ ግን የመጣኔ ሀብቷን እንክት አድርጎ በልቶባት ነዋሪዎቿን የሰው ልጆች ለከፋ ረሃብና ስደት ዳርጎባታል። የዓለም መሪዎች ተቀራርበው ይመክሩባቸዋል ከሚባልላቸው እንደ የዓለም አየር ንብረት ለውጥና የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ወዲያም የቡድን ሀያ መሰል ትልቅ የመገናኛ መስመር አንድ ጊዜ በኮሮና ቫይረስ ወረርሽኝ መሰናከሉ ይታወቃል። ሌላውና በቀጣይ ሳምንት በኢንዶኔዥያ አስተናጋጅነት ባሊ ውስጥ ይካሄዳል ተብሎ የሚጠበቀው የቡድን ሀያ አባል ሀገራት ጉባኤም ቢሆን የሩሲያው ፕሬዚደንት ቭላዲሚር ፑቲን እንደማይሳተፉ አስታውቀውኛል ሲሉ የጉባኤው አስተናጋጅ ሀገር የኢንዶኔዥያው ፕሬዚደንት ጆኮ ዊዶዶ ማስታወቃቸው ለዓለም ሌላና ትልቅ የመርዶ ዜና ሆኗል። ቁጥር ጥቅምት 1949 የተወለዱት ኔታንያሁ ለእስራኤል 9ኛው ጠቅላይ ሚኒስትር መሆናቸው ይታወቃል። ታዲያም ኔታንያሁ ከአውሮፓውያኑ 1996 እስከ 1999 እና ከ2009 እስከ 2021 ድረስ ያገለገሉ ሰውም ናቸው። ኔታንያሁ ከጠቅላይ ሚኒስትርነት ስልጣናቸው ፈቀቅ ሲሉ የሊኪዩድ ፓርቲ መሪ ሆነው እየሰሩ እንደነበረና በዚህ የአውሮፓውያኑ 2022 ዘመን በምርጫ ተወዳድረው ዳግም ወደ ስልጣን መመለሳቸው የሰሞኑ የዓለም መገናኛ ብዙሃን ትኩስ ዜና ሆኗል። ኔታንያሁ ታዲያ በእስራኤል ታሪክ ለረጅም ጊዜ ያገለገሉ ጠቅላይ ሚኒስትር ሆነው ተመዝግበዋልም ነው የሚባለው። ጠቅላይ ሚኒስትር ቤንጃሚን ኔታንያሁ እስራኤልን ለ15 ዓመታት በጠቅላይ ሚኒስትርነት ያገለገሉና እስራኤል ነጻነቷን ካወጀችበት ጊዜ ጀምሮ የመጀመሪያው በእስራኤል የተወለዱ ረዥም የጠቅላይ ሚኒስትርነት ስልጣን የያዙ ሰው ናቸው። ቴላቪቭ ውስጥ ተወልደው ለጥቂት ጊዜ በአሜሪካ ፊላደልፊያ የቆዩት ኔታንያሁ እንደ አውሮፓውያኑ አቆጣጠር በ1967 ወደ ሀገራቸው ተመልሰው የእስራኤልን ጦር ኃይል መቀላቀላቸውም ይነገራል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በእስራኤል የሳይሬት ማጥቃት ልዩ ኃይል የቡድን መሪ ሆነው በተለያዩ ግዳጆች በድል የተንበሻበሹ ሰው መሆናቸው ይነገርላቸዋል። ኔታንያሁ በእስራኤል ፖለቲካ ከአውሮፓውያኑ 1984 እስከ 1988 በተባበሩት መንግስታት ድርጅት የእስራኤል ቋሚ ተወካይ ሆነው ማገልገላቸውም ይታወቃል። ከዚያም በሂደትም በአውሮፓውያኑ 1993 የሊኪዩድ ፓርቲ መሪ ሆነው ማገልገላቸው ይታወሳል። ኔታንያሁ የተቃዋሚውን የሊኪዩድ ፓርቲ የመሩ እንደ አውሮፓውያኑ አቆጣጠር በ1996 በተካሄደው የሀገሪቱ ምርጫ ተወዳድረው የዚያን ጊዜውን ጠቅላይ ሚኒስትር ሺሞን ፔሬዝን በቀጥታ የህዝብ ይሁንታን አግኝተው ለመጀመሪያ ጊዜ ጠቅላይ ሚኒስትርነቱን መንበረ ስልጣን የተረከቡ በሀገሪቱ ወጣቱ ጠቅላይ ሚኒስትር ሆነው መሰየማቸውም ይታወሳል። ኔታንያሁ ለአንድ የምርጫ ዘመን ሀገራቸውን ከመሩ በኋላ በቀጣዩ ምርጫ የአውሮፓውያኑ 1999 እርሳቸውም ፓርቲያቸውም ሊኪዩድ በከፍተኛ ሽንፈት በመዘረራቸው ከስልጣን መልቀቃቸውና በኢሁድ ባራክ መተካታቸውም ይታወሳል። ከዚያ በኋላ ኔታንያሁ ከፖለቲካው ዘርፍ ወደ ግሉ የምጣኔ ሀብት ዘርፍ በማምራት ለበርካታ ዓመታት መዝለቃቸው ይነገራል። ከዚያ በሂደት ደግሞ ኤሪያል ሻሮን ጠቅላይ ሚኒስትር ሆነው ሲመጡ ኔታንያሁ ወደ ፖለቲካው ለመመለስ ወገባቸውን መታጠቃቸውም ነው የሚነገረው። እናም በቀጥታ በኤሪያል ሻሮን ጠቅላይ ሚኒስትርነት የምትመራዋ አይሁዳዊቷ ሀገር እስራኤል ኔታንያሁን የውጭ ጉዳይ ሚኒስትር አድርጋ እንደሰየመቻቸውም ይታወቃል። ኔታንያሁ በዚያን ጊዜ በውጭ ጉዳይ ሚኒስትርነት ብቻም ሳይሆን የሀገሪቱን የገንዘብ ሚኒስትርነት ስልጣንም ደርበው ይሰሩ ነበርና ለእስራኤል የምጣኔ ሀብት ያበረከቱት አስተዋጽኦ እጅጉን ከባድና ተጠቃሽ ባለውለታነታቸውን ጎልቶና ገዝፎ ያስወድሳቸዋል። የኋላ ኋላ ላይ ግን ኔታንያሁና ሻሮን በጋዛ ሰርጥ ጉዳይ ባለመግባባታቸው ኔታንያሁ ስልጣናቸውን መልቀቃቸውም ይታወሳል። ኔታንያሁ የሊኪዩድን ፓርቲ ከታህሳስ 2005 ጀምሮ እየመሩ ሻሮን ከስልጣን ሲለቁና የካዲማን ፓርቲ ሲመሰርቱ እርሳቸው በአውሮፓውያን 2029 የዳግም ጠቅላይ ሚኒስትርነት ቃለ መሐላ ፈጽመው
ፈጽመው ዘውድ ማድፋታቸው ይታወቃል። ኔታንያሁ የፓርቲያቸውን ድል በ2013 እና በ2015 አስጠብቀው መዝለቃቸው ምን የሚነገረው በእስራኤል ፖለቲካ ሂደት በ2019 መስከረም ወር በተደረገው ምርጫ መንግስት ለመመስረት ራሱን ችሎ የሚበቃ ፓርቲ ባለመገኘቱ ውስጥ የተብላላ ከቆየ በኋላ በአውሮፓውያን 2021 ሰኔ ወር ናፍታሊ ቤኔትና ኤላፒድ የጥምር መንግስት መስርተው በየተራ የጠቅላይ ሚኒስትርነቱን ስልጣን አጣጥመው ሳይጨልጡት በቅምሻ ብንን ያሉበት የጠቅላላ ምርጫ ደርሶ የቀድሞው ጎምቱ ፖለቲከኛ ቤንያሚን ኔታንያሁ በህዝባቸው ምርጫና ብላጫ ድምፅ ለስድስተኛ ጊዜ በጠቅላይ ሚኒስትርነት ሀገራቸውን ሊመሯት ወደ ቤተ መንግስቷ ሰገነት ተመልሰዋል። የእስራኤል እያንዳንዷ ሰባራ ሳንጣራዋም ትሁን ስንጥቋም ትሁን ጥቅጥቋ ያገባኛል የምትለው አሜሪካ በዴሞክራቶቹ ስትመራ በቀድሞው የዚያች ሀገር ፕሬዚደንት ባራክ ሁሴን ኦባማ ዘመን የኔታንያሁን አንጀት ብሽቅ ያደረጉ በርካታ ውሳኔዎች እንደነበሩ ይታወሳል። የእስራኤሉ ሊኪውድና የአሜሪካው የዴሞክራት ፓርቲ መብሊያ ቀቢ ጠፋ ባንድ ቀበላን ይሉትን ካልሆነ በስተቀር የሚስማሙ ቀርቶ የሚተዋወቁም አይመስልም። የእስራኤሉ የሊኪውድ ፓርቲ ሰዎች ከአሜሪካው የሪፐብሊካን ፓርቲ ሰዎች ጋር ማር ላንጥፍልህ የሚያባብል ወዳጅነት እንዳላቸው በብዙዎች ዘንድ ይነገራል። ለዚህ ደግሞ ያኔ አሜሪካ በሪፐብሊካን ፓርቲው ሰው ዶናልድ ትራምፕ ስትመራና እስራኤልም በሊኪውድ ፓርቲው ሰው ቤንያሚን ኔታንያሁ ስትመራ እስራኤል ሰማይና ምድሯን ሳቅና ደስታ እንደሞላው የታየበት ጊዜ መሆኑ አይዘነጋም። ትራምፕና ኔታንያሁ በግል ወዳጅነታቸው ከአውሮፓውያኑ 1980ዎቹ ጀምሮ ጥብቅና የቅርብ ጓደኛሞች እንደሆኑ ለድፍን ዓለም የተገለጠበት ወቅትም ነበር። በትራምፕ አስተዳደር ዘመን እስራኤል የኢየሩሳሌምን ከተማ በዋና ከተማነት እውቅና የተሰጠበት፣ ከዚያም ውጭ የጎላን ኮረብታማ ስፍራዎች የእስራኤል ሉዓላዊ ግዛት የሆኑበት፣ እንዲሁም በትራምፕ ሐዋርያዊ ተልእኮ በርካታ የባህረ ሰላጤውና የአረብ ሀገራት ከእስራኤል ጋር የሰላም ስምምነት የተፈራረሙበት ጊዜ እንደነበር አይዘነጋም። ኔታንያሁ ታዲያ በዚያ ሁሉ ድል የመፈንደቃቸውን ያህል ደግሞ በሙስና ወንጀል በሀገራቸው ፖሊስና አቃቢ ሕግ ብርቱና ጥልቅ ምርመራ ከ2016 ጀምሮ ጥብቅ ክትትል ሲደረግባቸው እንደነበረም ይታወቃል። በተለያዩ ተቃውሞዎችና በሀገሪቱ ፖለቲካ ሂደት ተከፍተው ወዲያም በምርጫ ድልም እድልም ከድቷቸው ከበትረ መንግስቱና ከስልጣን ርቀው የከረሙ ሰው ቤንያሚን ኔታንያሁ ዳግም አንሰራርተውና በህዝባቸው ሙሉ ይሁንታን አግኝተው ለስድስተኛ ጊዜ በጠቅላይ ሚኒስትርነት እስራኤልን ሊመሯት መጥተዋል። ሰውየው ታዲያ አሁን የእስራኤልን ፖለቲካና የስልጣናቸውን ህልውና በጽኑ መሰረት ላይ ለመገንባት ወዲያም ብዙ የተቀናቃኞቻቸውን ድምፅና ሴራ እንዳያናውጣቸው አስደናቂ ስልት ቀምረው መምጣታቸው ነው የሚነገረው። ሚድል ኢስት ሞኒተር በሰበር ባስነበበው መረጃው ኔታንያሁ በመንግስታቸው ውስጥ የቀድሞዎቹን የዚያች ሀገር ጠቅላይ ሚኒስትሮች ያኢር ላፒድና ቤኒ ጋንትዝ ሊያካትቷቸው መሻታቸውን አውቅ ያለሁ ነው ያለው። የእስራኤሉ የዜና ተቋም ካን ባሰራጨው ዘገባውም ያለው ይህንኑ ነው። ዘገባው እስራኤል ዓለም አቀፍ መገለልን ትጸየፋለች፣ እናም ኔታንያሁ በረቀቀ ጥበባቸውና ብልሃታቸው ተቃዋሚዎቻቸውን ሁሉ አቅፈው ሊይዟቸው ወስነዋል። ይሄ ደግሞ ዘመናዊው የመሪዎች ብልጠትና የአመራር ድንቅ ብቃት ነው ሲል ኔታንያሁን አሞካሽቷቸዋል። በኢራን የኒውክለር ጉዳይ ቀጣይ ጊዜያት እንዲቆጠሩ አይፈቅዱም የሚባልላቸው ቤንያሚን ኔታንያሁ ከወዲሁ የስልጣናቸው ዋዜማ ብዙ ተብለዋል። ሀገራቸውንም አስፈርጀዋታል። ዶርሴት አይ ትናንት ባሰራጨው ዘገባው እስራኤል ከዚህ በኋላ ይላል ከኔታንያሁ ምርጫ አሸናፊነት በኋላ መሆኑ ነው በግልጥ ፋሺስት፣ ዘረኛ፣ ኩሩና ለምዕራባውያኑ መንግስታት የማታሸረግድ የማታጎበድድና ሲል ገልጧታል። ዘገባው በዝርዝር ሀተታው በእስራኤል ታሪክ እጅግ የሚረብሽ አጠቃላይ የምርጫ ውጤት የተመዘገበበት ሳምንት ሲልም ያለፈውን ሳምንት እንደ ሰው አውግዞታል። እስራኤል በኔታንያሁ ስትመራ ለዴሞክራት ፓርቲው ፕሬዚደንት ጆ ባይደንም በእንቅርት ላይ ጆሮ ደግፍ የመሆኗን አይቀሬነት ዘገባው አልሸሸገም። አሁን በእስራኤልም ይሆን በምዕራባውያኑ በተለይም ደግሞ በአሜሪካ ሉጋሟን እንደምታኝክ በቅሎ መፍትሄ ታጣለት የኢራን የኒውክለር ጦር መሳሪያ ያለፈው የኒውክለር ቦምብ ጉዳይ አንድም ይፈርጣል፣ ሁለትም ወደ ውስጡ ይሟሽሻል የሚል ግምት ተሰጥቶታል። ኢራን ለምዕራባውያኑ በንቀት ስትጠራ፣ ለእስራኤል ደግሞ በህልውና ጠንቅነቷ የአይንና የጦር ያህል ተቀራርበው መቆማቸውን በተገቢው ላጤነው። ምናልባትም ይህ ዓለም የፍጻሜው ጦርነት ከዚያ የመካከለኛው ምስራቅ ቀጠና ቀድሞውኑ የደም መሬት አሊያም አኬልዳማ ከሚለው ስያሜው ሊሆን ይችላል የሚል ስጋት ወልዷል። የእስራኤል ሁነኛ ወዳጅና አጋሯ ዛሬ በዴሞክራቶች የምትመራው አሜሪካ እስራኤል በቻይና ጉዳይ የአሜሪካን ድምፅ መስማት አለባት ስትል ለኔታንያሁ የእንኳን ደስ ያሉት መልእክት ከማስተላለፏ በፊት የቻይናን ጉዳይ አስመልክታ ማስጠንቀቂያ ሰጥታታለች ነው የተባለው። አሜሪካ ዛሬ ላይ የቻይና እግር በአንገት የተጠመጠመ መርዘኛ እባብ ሆኖባታልና ለአዲሱ የኔታንያሁ መንግስት ያንን ብትልም ፍርሃትና መርሳት ውስጣዊ ነገር ግን ይፋ
ያወጡት የሚከብድ ጉዳይ ሆኖባት እንደዚያቸው እንደ ተለጎመቿ በቅሎ ስትቆም ስትሄድ ታላምጣዋለች። የዚህ ሁሉ ምስቅልቅሎሽ እንቆቅልሽ ቢሉ ታሪክና ምሳሌ ቋጠረው የተገጣጠመባቸው ኔታንያሁ በምን ብልሃታ ፈትልከው መሽለክ ይቻላቸው ይሆን ከሂደቱ ይለያል። ትንታኔ ዘገባውን ስናዘጋጅ በአብነት ኒውስዊክን፣ ዩፒአይን፣ ዋሽንግተን ኤግዛማይነርን እና ኢየሩሳሌም ፖስትን ተጠቅመናል።